የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን የሐዋሳ ከተማ አስተዳደርን ጨምሮ የሲዳማና የሃዲያ ዞን ከፍተኛ ባለስልጣናትን ከኃላፊነት አገደ። ደኢህዴን ዛሬ ባወጣው መግለጫ እንዳስታወቀው የሐዋሳ ከተማ አስተዳደርና የሲዳማ ዞን አመራሮች የታገዱት ሰሞኑን በሐዋሳ ከተማና በሲዳማ ዞን የገጠር አካባቢዎች በተከሰተው ግጭት የራሳቸው ሚና ነበራቸው በሚል ነው። የሃዲያ ዞን አመራሮች በዞኑ የህዝቡን ሰላምና ደህንነት አደጋ ላይ ከሚጥሉ እንቅስቃሴዎች ጋር በተያያዘ ተመሳሳይ የማገድ እርምጃ መወሰዱን አመልክቷል። ድርጅቱ ከስልጣን አግጃለሁ ያላቸውን የሲዳማና የሃዲያ ዞን ባለስልጣናት የፊት አመራሮች ከማለት ውጪ ቁጥራቸውንም ሆነ ማንነታቸውን አልጠቀሰም። በከፋና በወላይታ ዞኖች የተስተዋሉት ተመሳሳይ ድርጊቶችም የህግ ተጠያቂነትን የሚያስከትሉ ናቸው ሲል ድርጅቱ በመግለጫው ጠቁሟል። የፌዴራል የመጀመሪያ ደረጃ ፍርድ ቤት 8ኛ ፍታብሔር ችሎት በሽብር የተጠረጠረው የጋዜጠኛ ኤልያስ ገብሩ የፌዴራል ፖሊስ ቀጠሮ የጠየቀበትን ምክንያት እንዲያቀርብ ትዕዛዝ ሰጠ። የጋዜጠኛ ኤልያስ ጠበቃ አቶ ተማም አባቡልጉ ደንበኛቸው የታሰረው የሽብር ወንጀል የመመርመር ስልጣን በሌለው በአዲስ አበባ ፖሊስ ኮሚሽን እና ጸረ ሽብር ግብረ ኃይል በተባለ ህግ በማያውቀው አካል በመሆኑ አሁኑኑ ይለቀቅልኝ ሲሉ አቤትታቸውን አሰምተዋል። የአዲስ አበባ ፖሊስ ኮሚሽን በበኩሉ ጋዜጠኛ ኤልያስ ገብሩ በአደራ እንደተረከበው ከፌዴራል ፖሊስ እንደታሰረና ሆኖም ግን ምርመራ የአዲስ አበባ ፖሊስ ኮሚሽን እያካሄደ እንዳልሆነ ገልጿል። በዕለቱ በችሎቱ ከአዲስ አበባ ፖሊስ ኮሚሽን የተላከ ተብሎ በተነበበው ደብዳቤ እንደተመለከተው ደግሞ ጋዜጠኛ ኤልያስ ገብሩ ከሌሎች 6 ተጠርጣሪዎች ጋር በሁለቱ ጄኔራሎችና በአማራ ክልል በተፈጸመው ግድያዎች መጠርጠሩን በመግለጽ ለእስር እንደበቃ ተነግሯል። ጠበቃው በበኩላቸው የአዲስ አበባ ፖሊስ ኮሚሽን ስልጣን ሳይኖረው ማሰሩ ተገቢ እንዳልሆነ በመጥቀስ ችሎቱ አሁኑኑ ጋዜጠኛ ኤልያስ ገብሩን ነጻ እንዲለቅ ጠይቀዋል። ፍርድ ቤቱ በበኩሉ ፌዴራል ፖሊስ ጋዜጠኛ ኤልያስ ገብሩን አስሮ ለ28 ቀን ቀጠሮ የጠየቀበትን ሁኔታ እንዲያስረዳ ለነገ ተለዋጭ ቀጠሮ በመስጠት የዛሬው ችሎት መጠናቀቁ ታውቋል። በሙስና ወንጀል የተከሰሱትን የአቶ በረከት ስምኦንን፣ የአቶ ታደሰ ካሳንና በአባሪ ተባባሪነት የተጠረጠሩትን የቀድሞ የብአዴን ኢህአዴግ ከፍተኛ ባለስልጣናትን ጉዳይ የሚዳኘው ፍርድ ቤት አቃቤ ሕግ በተከሳሾች ላይ ያቀረበውን የሰነድ ማስረጃዎች በአማርኛ ቋንቋ ተርጉሞ እንዲያቀርብ አዘዘ። ዛሬ ባህር ዳር ያስቻለው የአማራ ክልል ጠቅላይ ፍርድ ቤት እንዳለው አቃቤ ሕግ ካቀረበው ከ1000 ገጽ የሚበልጥ የሰነድ ማስረጃ መካከል አብዛኛው በእንግሊዝኛ ቋንቋ የተጻፈ ነው። የክልሉ የስራ ቋንቋ አማርኛ በመሆኑ አቃቤ ሕግ ለምስክርነት ያቀረበውን ሰነድ ሙሉ በሙሉ በአማርኛ አስተርጉሞ ለመስከረም 22 2012 እንዲያቀርብ ፍርድ ቤቱ አዟል። ተከሳሾች ደግሞ መስከረም 30 2012 እንዲቀርቡ ወስኗል። ተከሳሾች ግን አቃቤ ሕግ ሰነዶቹን ሳይተረጉም ያቀረበው ሆነ ብሎ ክሱ የሚታይበትን ጊዜ ለማራዘም ነው በማለት ቅሬታቸውን ለፍርድ ቤቱ አሰምተዋል። የባህር ዳር ወኪላችን አለምነው መኮንን እንደጠቀሰው አቃቤ ሕግ ማስረጃዎቹን እስካሁን በነበረው ጊዜ አስተርጉሞ ማቅረብ ይገባው እንደነበር ለችሎቱ አስተያየት ሰጥተዋል። ይሁንና አቃቤ ሕግ እስካሁን ማስረጃው ባለመተርጎሙ ከዳኞች የተሰጠ ማስጠንቀቂያም ተግሳጽም ግን የለም። የአዲስ አበባና የድሬዳዋ የአካባቢ ምርጫ አምና መካሄድ ባለመቻሉ የህዝብ እንደራሴዎች ምክር ቤት ለአንድ ዓመት እንዳራዘመው ይታወሳል። በ2011 በጀት ዓመት እንዲካሄድ ቢጠበቅም ይህ ሳይሆን የበጀት ዓመቱ ሰኔ ወር ላይ ተጠናቋል። የከተማው ተመራጮች የስልጣን ጊዜያቸው በህዝብ እንደራሴዎች ምክር ቤት ዳግም ሳይራዘም ምርጫ ተካሂዶም በህዝብ ሳይወከሉ ወንበራቸውን ይዘው መቀጠላቸውም በተለያዩ ወገኖች ጥያቄ ሲያስነሳ ቆይቷል። ሸገር ስለ ጉዳዩ የኢትዮጵያ ብሔራዊ ምርጫ ቦርድን ጠይቋል። የአዲስ አበባና የድሬዳዋ ከተማ ምክር ቤቶች የስልጣን ጊዜ መጠናቀቁን ተከትሎ ተገቢውን ውሳኔ እንዲሰጥ ለህዝብ እንደራሴዎች ምክር ቤት ደብዳቤ ጽፈናል ብለውናል ሰብሳቢዋ ወይዘሪት ብርቱካን ሜደቅሳ። ባለፈው አመት ፓርላማ ነበር ውሳኔ የሰጠው ለአንድ አመት እንዲራዘም እና አሁን ባለን 2 ወር እና እንደዚህ ጊዜ ውስጥ ልናደርገው ማንችል ስለሆነ ውሳኔ እንዲሰጥበት ብለን ጠይቀን ለፓርላማው ጥያቄ አቅርበናል። የወሰኑበት ነገር ስለሆነ አሁንም ፎሎ አፕ አድርገው መወሰን አለባቸው ብለን ስለምናምን ነው እንግዲህ ደብዳቤውን ያስገባ ነው።
ባለፈው አመት የከተማ ምክር ቤቶቹ ምርጫ ለአንድ አመት የተራዘመው በነበረው አለመረጋጋት ምክንያት ምርጫ ቦርድ አስፈላጊውን ዝግጅት አላደረገም በሚል ነበር። በዚህ አመት ደግሞ ቦርዱ ከሰብሳቢያው ውጪ የነበሩ ውሳኔ ሰጪ የቦርድ አባላት በጊዜ ስላልተሾሙለት ለመስራት መቸገሩን ሲናገር ቆይቷል። የቦርድ አባላቱ ከተሰየሙ በኋላም ምርጫውን ለአንድ አመት ያራዘመው ፓርላማ የጊዜ ገደቡ በመጠናቀቁ ተገቢ ነው የሚለውን ውሳኔ እንዲያሳልፍ ደብዳቤ ተጽፎልታል ብለውናል ወይዘሪት ብርቱካን። የህዝብ እንደራሴዎች ምክር ቤት ባለፈው ሰኔ ወር መጨረሻ ለእረፍት መዘጋቱ ቢታወቅም በክረምቱ ጊዜ በአስቸኳይ ስብሰባ ውሳኔ አሳልፍባቸዋለሁ ካላቸው ጉዳዮች አንዱ የአዲስ አበባና የድሬዳዋ ምርጫ እንደሚሆን ይጠበቃል።